ሰላም ጤና ይስጥልኝ የተከበራችሁ ኢትዮጵያውያንና ኤርትራውያን በእያላችሁበት የዓለም ክፍል ሰላማችሁ ይብዛ ለአሁንም ከሀገራችን ኢትዮጵያ መደመጥ ያለባችሁ ወቅታዊ ሰበር መረጃዎችም ደርሶኛል ሁላችሁም ላይክ ያደረጋችሁም እንድትጀምሩ በአክብሮት የምጠይቃችሁ ይሆናል በመቀጠልም ለአሁንም የያስኩላችሁን ዋና ዋና ሰበር መረጃዎችን ማስደምጣችሁ ይሆናል የአሸባሪው ከፍተኛ አመራር የነበረው የቀድሞ የመንግስት ከፍተኛ ባለስልጣን በዛሬው ዕለት የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻ በወሰዱት የተቀናጀም እርምጃ ከፍተኛ ቁጥር ያላቸውን የህዋትን ታጣቂዎችም ደምሰው በመንግስት የሚፈልገውን የአሸባሪውን ህዋት ከፍተኛ አመራር መያዛቸው ታውቋል ከዚህ ጋር በተገናኘም የግለሰቡን ማንነት ጨምሮ ሙሉ ዝርዝር መረጃውን ይዣለሁ የማስደምጣችሁም ይሆናል በሌላኛው መረጃ ደግሞ በመዲናችን በአዲስ አበባ ከተማ ሽብር ለመፈጸም ታቅዶ የተዘጋጁ በርካታ የጦር መሳሪያዎችን በቁጥጥር ስር መዋላቸው ተረጋግጧል ከዚህ ጋር በተገናኘም ከፖሊስ የተሰማውን ሙሉ መረጃ የማስደምጣችሁም ይሆናል እንዲሁም ከኢትዮጵያ መከላከያ ሰራዊት ጋር በተገናኘም ከሱዳን አሁን የተሰማ ሰበር መረጃ አለ የዚህንም ሙሉ መረጃ ወደናንተው የማደርስ ይሆናል በተጨማሪም መደመጥ ያለባቸውን አጫጭር ሀገርኛ ዝርዝር መረጃዎችን ይዣለሁ እናንተም እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት የምጋብዛችሁም ይሆናል በመቀጠልም አሁን ወደ ያስኩላችሁ ዝርዝር መረጃ የምሻገር ይሆናል በመዲናችን በአዲስ አበባ በቦሌ ክፍለ ከተማ በሚገኝ አንድ ፔንሲዮን የተደበቁ 20 ክላሽኮቭ ጠመንጃ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ገለጸ በወንጀሉም የተጠረጠሩ ሁለት ግለሰቦች ተይዘው ምርመራ እየተጣራባቸው እንደሚገኝም ፖሊስ አስታውቋል ትናንትና ምሽት በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ውሃ ልማት ተብሎ በሚጠራው አካባቢ በሚገኘው አምባሳደር ፔንሲዮን ውስጥ የመኝታ አገልግሎት ፈልገው አልጋ ለመከራየት የገቡ ሁለት ግለሰቦችን በማዳበሪያ የተጠቀለለ ለጊዜው ምንነቱ ያልታወቀ ነገር ይዘው ስለመግባታቸው በክትትል ተደርሶባቸዋል የብሔራዊ መረጃና ደህንነት አገልግሎት ጥብቅ ጥናትና ክትትል ሲያደርግ ከቆየ በኋላ ከአዲስ አበባ ፖሊስ ጋር በመቀናጀት አስፈላጊውን ህጋዊ ሂደት በመከተል በፔንሲዮን ውስጥ ባደረገው ብርበራ በጨርቅና በማዳበሪያ የተጠቀለሉ 10 ባለሰደፍና 10 ታጣፊ ክላሽኮቭ ጠመንጃዎችን እንዲሁም 17 የክላሽኮቭ ጥይት ካርቶችን በመኝታ ክፍል ውስጥም ተደብቀው በቁጥጥር ስር ማዋሉንም ፖሊስ ገልጿል ከውስጥና ከውጭ ጸረ ሰላም ኃይሎች ጋር ተጣምረው ሀገራችንን ለማፍረስ እየሰሩ የሚገኙት የሽብር ቡድኖችም ተልኳቸውን ለማሳካት የተለያዩ መንገዶችን ሊጠቀሙ እንደሚችሉም ገልጿል በተጨማሪም አስፈላጊውን ቅድመ ጥንቃቄ ለማድረግ አልጋ የሚያከራዩ ሆቴሎች ፔንሲዮኖችና መሰል አገልግሎት የሚሰጡ የንግድ ተቋማትም እንዲሁም የመኖሪያ ቤት የሚከራዩ ግለሰቦች የተከራዮችን ማንነት በደንብ ማረጋገጥና አጠራጣሪ ነገሮች ሲያጋጥሙ ለጸጥታ አካላት ጥቆማ በመስጠት እንዲተባበር የአዲስ አበባ ፖሊስ ኮሚሽን እንደገለጸም ነው የኢትዮጵያ ዜና አገልግሎት ዘገባ የሚያሳየው አሁን ደግሞ የምሻገረው ወደ ሌላኛው መረጃ ነው በዛሬው ዕለት ጀግናው የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻ በተቀናጀ ሁኔታ በወሰዱት እርምጃ ከፍተኛ ቁጥር ያለውን የህዋት ታጣቂ ደምሰውና ማርከው በስተመጨረሻም የጁንታውን ከፍተኛ አመራር የነበረውን ገብረዋህድን በደብረዘቢጥ ውጊያ በቁጥጥር ስር ማዋላቸው ተረጋገጠ በአሁን ሰዓትም የደብረዘቢጥ ከተማ ከጁንታው ታጣቂ ኃይሎችም ነጻ እንደሆነችም ተረጋግጧል የቀድሞ የትግራይ ክልል ገቢዎች ቢሮ ኃላፊ የነበረው ገብረዋህድም በደብረዘቢጥ አካባቢ የጁንታውን ቡድን በሚመራበትም ወቅት ነው በቁጥጥር ስር መዋል የተቻለው በአሁን ሰዓትም የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻ በተቀናጀም እርምጃ ወደ ተለያዩ አካባቢዎችም እየተንቀሳቀሱ እርምጃ እየወሰዱ እንደሚገኝም ነው ለማረጋገጥ የተቻለው አሁን ደግሞ የምሻገረው ወደ ሌላኛው መረጃ ነው በአብይ ግዛት የተሰማራው የኢትዮጵያ ሰላም አስከባሪ ጦር እንዲወጣ ያቀረበችውን ጥያቄ ተመድ እንደተቀበላት ሱዳን አስታወቀች የሱዳን ውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማሃዲ ከተመድ ዋና ጻፊ የምስራቅ አፍሪካ ልዩ መልእክተኛ ፓርፊት አንጊያ ጋር ትናንትና ሰኞ ምሽት የበይነመረብ ውይይት አድርገዋል በውይይቱም የድርጅቱ የሰላም አስከባሪ ዋና ኃላፊው ዣን ፒየር ላይክሮ እንዲሁም የኦፕሬሽን ዋና ኃላፊው አቱል ካሪ ተካፍለዋል ውይይቱም በዋናነት በአብይ ግዛት ስለተሰማራው የተመድ ግዛዊ የጸጥታ ኃይሉ ሁኔታ ላይ ያተኩረም ነበር የጸጥታ ኃይሉ አካል ሆኖ በስፍራው የሚገኘው የኢትዮጵያ ሰላም አስከባሪ ጦር በሱዳን ጥያቄ በቀጣዮቹ 3 ወራት ውስጥም ለቆ እንዲወጣ ስምምነት ስለተደረሰባቸው ሁኔታዎችም በውይይት መነሳቱንም የሀገሪቱ ዜና አገልግሎት ሱና ዘግቧል በተመድ የሱዳንን ሁኔታ ተረድቶ የኢትዮጵያ ሰላም አስከባሪ ጦር ወጥቶ በሌላ ይተካ የሚለውን ጥያቄ በመቀበሉ ያመሰገኑት ማርያም አልሳዲቅ ሀገራቸው ከደቡብ ሱዳን ጋር ያላትን ግንኙነት የበለጠ ለማጠናከር እንደምትሰራም ነው የገለጹት የኢትዮጵያ ሰላም አስከባሪ ጦር በቶሎ ሊወጣ የሚችልበትን የተቀላጠፈ ሁኔታ ለማመቻቸትምና ለተተኪው አቀባበል ለማድረግ ቃል ገብቷል ሱዳንም በጋራ የድንበር ጉዳዮች ላይ ያሉ ጋሬጣዎችን በማጽዳት የራሷን ሚና እንድትጫወትም ነው
ሚኒስትሯ የገለጹት። በአሁን ወቅትም ከ3000 በላይ የኢትዮጵያ ሰላም አስከባሪ ኃይል በአብየ ግዛት እንዳለ የመንግስታቱ ድርጅት ሪፖርት ያስረዳል። ደቡብ ሱዳን ከሱዳን በህዝብ ወሳኔ ነጻ ሀገር ለመስረት መወሰኗን ተከትሎም ነበር የኢትዮጵያ ሰላም አስከባሪ ኃይል ወደ አብየ ግዛት የተሰማራው። አብየ ግዛትም በሱዳንና ደቡብ ሱዳን አዋሳኝ ቦታ የምትገኝ ስትሆን በተፈጥሮ ሀብትም የበለጸገች ቦታ መሆኗን ተከትሎ ሁለቱ ሀገራት በይገባኛል ጥያቄ ምክንያትም ወደ ጦርነት እንዳይገቡ በሚል ሰላም አስከባሪ ቦታው ላይ እንዲሰፍር መደረጉ ይታወቃል። በወቅቱም ሱዳንና ደቡብ ሱዳን የኢትዮጵያን ሰላም አስከባሪ ኃይል በአብየ ግዛት ይሰማራልን በሚል ባቀረቡት ጥያቄ መሰረትም ነው ጦሩ ወደ ቦታው ሊያቀና የቻለው። በሱዳን በተከሰከሰው የህዝብ ተቃውሞ የቀድሞ ፕሬዝዳንት ኦማር አልበሽር ከስልጣን ከተነሱ በኋላ ስልጣን ያዘው የሱዳን ሉዓላዊ የሽግግር ምክር ቤት ኢትዮጵያ ጦሯን ከአብየ ግዛት ታስወጣልን የሚል ጥያቄም አቅርቧል። ኢትዮጵያ በበኩሏ በአብየ ግዛት የተሰማራው ሰላም አስከባሪ ኃይል መውጣት ካለበት ለከፈለው መስዋዕትነት ተገቢውን ክብር ሊሰጠው ይገባል የሚል ጥያቄ አቅርባ እንደነበረም የሚታወቀ ጉዳይ ነው። አሁን ደግሞ የምሻገረው ወደ ሌላኛው መረጃ ነው። የውጭ ኃይሎች አሸባሪ ህዋት እየፈጸማቸው ያለውን ኢሰባዊ ድርጊት የማያወግዙት በኢትዮጵያ ውስጥ ጉዳይ ጣልቃ ለመግባት ካላቸው ፍላጎት እንደሆነም ተረጋግጧል። ከቅርብ ጊዜ ወዲህ እንደተስተዋለው ሆነ አሸባሪው ህዋት ዓለም አቀፍ የሰብአዊ መብቶችንና የጦርነት ድንጋጌዎችን በመጣስ ህፃናትን ለጦርነት በመመልመል እያሳተፈም ይገኛል ብሏል። የቡድኑ ድርጊትም ዓለም አቀፍ የሰብአዊ መብቶችንና የጦርነት ህጎችን የሚጥስና የተወገዘ ድርጊት እንደሆነም ይታወቃል። ምዕራባውያን አሸባሪውን የህዋትን ቡድን በግልጽ እየጣሱ ያለውን የሰብአዊ መብቶችንና የጦርነት ህጎችም አይተው እንዳላዩ በማለፍ በኢትዮጵያና በኢትዮጵያ መንግስት ላይ እጃቸውን እየቀሰሩ እንደሚገኝም አመልክቷል። ይህም ሀገራቱ በኢትዮጵያ ላይ ያላቸውን ፖለቲካዊና ኢኮኖሚያዊ ጥቅም ታሳቢ በማድረግ በሰብአዊ እርዳታ ስም በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት ያላቸውን እቅድ የሚያሳይ እንደሆነም ተገልጿል። የሰብአዊ መብት ተሟጋች ነን የሚሉት ምዕራባውያን ሀገራትና መሪዎቻቸው የአሸባሪውን ህዋት ኢሰብአዊ ድርጊት በግልጽ እየተመለከቱና እየሰሙ ምላሻቸው ዝምታ መሆኑ እጅጉኑ የሚያስገርም ጉዳይ ነው። የአሸባሪው የህዋትና ሸኔ የሽብር ቡድኖች እንቅስቃሴ ለመግታት በቂ ዝግጅት ማድረጉን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን አስታወቀ። የፌዴራል የክልልና የኦሮሞ ብሔረሰብ አስተዳደር ልዩ ዞን የመንግስት የሥራ ኃላፊዎችም በባቲ ግንባር የተሰማራውን ሚሊሻ የሥራ እንቅስቃሴም ጎብኝቷል። የልዩ ዞን ወረዳዎችም ከደቡብ ወሎና የአፋር ክልል የሚዋሰኑባቸውን ቦታዎች ላይ የተሰማራው ሚሊሻ የሽብር ቡድኖቹን ሰርጎ መግባት የሚችሉበትን መንገድ ሙሉ ለሙሉ ዘግተናል ብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ አህመዲን መሐመድ የፖለቲካ አመራሩ የሀገር ሽማግሌዎችንና የጸጥታ ኃይሉ የሽብር ቡድኖችን ለመመከት ያደረጉትን ዝግጅት አድንቋል። መተባበርም ከቻልን አንዳች ኃይል አይደፍረንም ያሉት ሚኒስትር ዴታው የስጋት ቦታዎችን ሁሉ በመድፈን ህዝባችንን ከስጋት ነጻ ማድረግ አለብን ብሏል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን ዋና አስተዳዳሪ አቶ አህመድ ሐሰን የህዝባችን ጠላት የሆኑትን የህዋትንና የሸኔ ቡድኖችን የሰርጎ ገብ እንቅስቃሴ ለመክታት ሚሊሻው በአስተማማኝ ቁመና ላይ መሆኑን ተናግሯል። የአማራ ክልል ገቢዎች ቢሮ ምክትል ኃላፊ ፍቅረ ማርያም ደጀኔ የኢትዮጵያውያን ሁሉ ጠላት የሆኑትን ቡድኖችን ለመመከትም ትብብር ወሳኝ እንደሆነም ነው ያስታወቁት። በሱዳን ሀገር ጎርፍ ባስከተለው አደጋ ከ50 በላይ ሰዎች ህይወታቸው ማለፉን ተከትሎ ግብጽ ሀዘኗን ገልጻለች። በጎርፍ አደጋው እናትና ልጅን ጨምሮ የ52 ዜጎች ህይወት ማለፉን የሀገሪቱ የሲቪል መከላከያ ብሔራዊ ምክር ቤት ቃል አቀባይ አብድል ጋሊል አብደል ራሂም መናገራቸውንም ኢጂፕት ቱዴይ ዘግቧል። ሱዳንና ግብጽም ከኢትዮጵያ ታላቁ ህዳሴ ግድብ ግንባታ ጋር በተገናኘ የውሃ እጥረት ያጋጥማል በማለትም ተደጋጋሚ ቅሬታ እንደሚያቀርቡ ይታወቃል። በአንጻሩ በቀጠናው በቂ የውሃ አቅርቦት መኖሩን ተከትሎ ሱዳን በተደጋጋሚ ለጎርፍ አደጋ እየተጋለጠች እንደሆነም ነው መረጃዎች የሚያሳዩት። ለአሁኑም የነበረ መረጃ ይህንን ይመስላል። ከሰዓታት በኋላ በሌላ አዲስ ሰበር መረጃ ስለምንገናኝ ለዩቲዩብ ቻናሌም አዲስ ከሆናችሁ የሰብስክራይብ እና የደውል ምልክቷን አንድ ጊዜ በመጫን በየወቅቱም የሚለቀቁ አዳዲስ ወቅታዊና ሰበር መረጃዎችን በፍጥነት ማግኘት የምትችሉም ይሆናል።